أروكيو عمتالكو أديس عمس سيجمر إلاتو كدوسيو عنس أو دعمت أديس عمت إنكو تعتاش إيتبالم يتقرال يبعال بتالاك سمي كم ناكبراتشو نا كم زكراتشو بعالات عندونا تود داجو يزمن ملووجع بعالنو تاريالهم قطعتاش يتلايا ترقوامي ستوال بكسات إبران تسمى يامارنيا مزقبك على ترقوامي مسارت ان قطعتاش مالت بكرمت زمن بوفر مريتلاي يمي بكل انجججا مالتنو لقاون تبيتا كريستيان اندم ياسردو الدقمو ان قطعتاش يميلو سيامي عمتات ويم تنتا تاريك بمجمريا نو لسوستو لجوچو أهوغوراتن بات آسيا كفافلاتشو أفريكا لكام درساتشو يلونال الناس تاديا انكو تعتاش كميلو سياميگار منتي يزال لو كالاتشو دغمو ديگالي قاونت سمورا لامرو انديلونال انكو تعتاش سنل ببزوم كنياتوش لنگر يميشل ويمي نگر قالنو የቤተ ክርስቲያን ሊቃውንት እንደሚነግሩን እንቁጣጣሽ የሚለው በኢትዮጵያችን የተጀመረው ኖህ ልጆቹን ለሶስት ልጆች ማለት ነው ለሴም ለካም ለያፌት እጣ በእጣ ብሎ ምድርን ሲያከፋፍል እንደሚታወቀው ለካም ምድር አፍሪካ ደርሶታል ስለዚህ ወደ ኢትዮጵያ የደረሰውና የኢትዮጵያን ምድር ተዘዋውሮ ያየው በወራህ መስከረም እንደሆነ ይነገራል ስለዚህ ጣወጣ ሽልኝ የሚለው የተለመደ ታሪክ አለን ስለዚህ በዚያ መሰረት እንቁጣጣሽ በወርሃ መስከረም ኢትዮጵያን የተመለከተው ካምና የካም ልጅ የተናገሩት ቃል ነው እኛም እንዳባታችን እንደካም ይሄንን ወርሃ መስከረም የዘመን መለወጫችን አድርገነው እንቁጣችን ብለን ለሀገራችንን እንደገና ለወሩም ምንናገረው ቃል ነው እንቁጣ ማለት ነው ወይም ደግሞ እንቁጻ እንደማለት ነው እንቁ ይሆነች እጣ ወጣሽልኝ ብሎ ካም ስለተናገረው ነው ሌላኛው የእንቁጣጣሽ ትርጓሜ ደግሞ ከንግስት ሳባ ማክዳ ወይም ደግሞ በሌላኛው ስሟ ከንግስት አዜብ ጋር የተሳሰረ ነው የንጉስ ሰለሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር ይላል ታሪኩ በጆሮዋ የሰማችውን ባይኗ አይታ ለመረዳትም ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገሰገሰች ከዚያስ ከንቁጣጣሽ ሲያሜ ጋር ይስ ቢሆን ምን አገናኘው ያሉ እንደሆን እንዲሉናል በሌላ በሁለተኛ መልኩ ደግሞ ያየን እንደሆነ ንግስት ማክዳ ወይም ደግሞ ንግስት አዜብ የተባለችው ኢትዮጵያዊት ንግስት እንደሚታወቀው ወደ ሰሎሞን መሄዷን መጽሐፍ ቅዱስ ይነግረናል እዚያ ከደረሰች በኋላና ደርሳ ከተመለሰች በኋላ ያለው ታሪክ ትንሽ የራሱ የሆነ ትውፊታዊም ነገር አለው ስለዚህ መጀመሪያ ስትሄድ እሷም ታንካራ ዘኢትዮጵያ የሚባል በኢትዮጵያ ብቻ የሚገኝና ሌሎችንም አድናት እንደ ስጦታ አድርጋ ይዛ ሄዳለች ጥበቡን አድንቃለች እሱም ሰሎሞን ማለት ነው በሷ ጥበብ ተደንቋል ስለዚህ እንቁለጣትሽ ብሎ የክብር ምሳሌ የሆነ ወይም ደግሞ የሴቶች የክብር የነገስታት ክብር መግለጫ የሆነ ሰጥቷታልና እንቁለጣትሽ የሚለውን የሚያሳያል መሰረቱ ግን ወይም ደግሞ አጀማመሩ ከካም ወደ ኢትዮጵያ ወደ ምድር አፍሪካ መምጣት ጋራ የተያያዘ ነው ማለት ነው ምድር በውበቷ ታስቀና እንደሆን እንደ መስከረም ያለው ወቅት ያለ አይመስለኝም ባደይ ፈክታ ተጊጣ የዋጅረቶቿ ጠርተው ኩልል ካሉ ባረንጓዴ መስክ ከደመቀች በቃ ወሩ መስከረም ነው ማለት ነው ይሁንና ዘመን መለወጫን ወይም እንቁጣጣሽን
በመስከረም መሆኑ ለምን ካልን ሊቀ ሊቃውንት ከዚሁ ጋር ያስተሳስሩታል። ዘመን መለወጫ በመስከረም ወር የሆነበት አሁንም የተለያዩ ምክንያቶች አሉት። የመጀመሪያው ምክንያት ተፈጥሮ ለምሳሌ በታሳስና በጥርና በካቲት መበጋቢት በሚያዚያ ውስጥ ተመሳሳይ የሆነ ያየር ድብረትና መልካ አምድር ነው የምንመለከተው። ወራ መስከረምን ያየን እንደው ግን ለምሳሌ አንዷን እንኳን ብናይ አደይ የሚባለው የሚበቅለው ይሄ አበባው ማለት ነው ያዳ አበባ የሚበቅለው በወራ መስከረም ነው። ምናልባትም ብዙ አጥኚዎች እንደሚሉት ደግሞ ከነሐሴ ጀምሮ እስከ መስከረም መጨረሻ አካባቢ አንዳንዶቹ እስከ 3 ወር ያቆዩታል። እንግዲህ በተለያየ ጥናት ስለሆነ ለተወሰነ ጊዜ ብቻ በቅሎ የሚጠፋ ያዳ አበባ አለ፣ የሶሪት አበባ አለ። እነዚህ የሚታዩበትና የአይን እርካታ የሚሰጡበት ነው። በሌላ መልኩ ቅዱስ ያሬድ ኢትዮጵያዊ ሊቅ ሐለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት፣ ሐለፈ ክረምት ክረምቱ አለፈ በረከት መጣ ለሰው ልጅ ታደለ ምድርም በአበቦች ተሸለመች አጌጠች ብሎ የሚናገርለት ነው። ስለዚህ ተፈጥሮና የተፈጥሮ ዑደት በራሱ ይሄንን ወር የዘመን መለወጫ እንድናደርገው አድርጓል ማለት ነው። ሌላው ደግሞ ከባህር ሐሳብ ጋር የተያያዘ ነው ይሉናል። በሌላ መልኩ የባህር ሐሳብ ሊቃውንት ደግሞ በዓለ መጥቅን እንዲሁም ሌሎችን የበዓላትና የአጽዋማትን መነሻ ይህንን ጊዜ ያደርጉታል። ከዚህ ተነስተው ሌሎችን በዓመት ውስጥ ያሉትን በዓላት አጽዋማት መሰረታቸውን ይጥላሉ። ስለዚህ የበዓላት የአጽዋማት መነሻቸው እንደመሆኑ መጠን ከዚህ ከወርሃ መስከረም ይጀምራል። ሌሎቹ የቤተ ክርስቲያን ሊቃውንት እንደሚሉት ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞታል። እስከ ብሩህ ሰማይ ማለት ከዚህ ጠፈር በላይ ያለ ሰማይ ማለት ነው። እና አምላካችን እግዚአብሔር ይህንን ከዚህ እስከ ብሩህ ሰማይ የነበረውን ውሃ ለሶስት ከፍሎ አንዱን ጠፈር ብሎ አንዱን ከጠፈር በላይ ወስኖ ሃኖስ ይባላል፣ አንዱን በከርሰ ምድር አድርጎ መሬትን ንጹህ ያደረገበት በዕለተ ማክሰኞ ደግሞ ጥንተ ቀመር ይባላል። በዚያ ቀን ገበሬ ሳያርሳት ዘር ሳይዘራባት ለምልማ አበባ አፍርታ የተገኘችበት ጊዜ ነው። ይህንን የቤተ ክርስቲያን ሊቃውንት እንደሚሉን ወርሃ መስከረም ነው የሚሉት። የቋንቋ ሊቃውንት ደግሞ ኤታኒም የሚባለውን የዕብራውያኑን ወር ጥቅምት ማለት ነው የወሮች መጀመሪያ ወይም ደግሞ የመጥቅ መጀመሪያ ያደርጉታል። ስለዚህ የሥነ ፍጥረት መጀመሪያ ኤታኒም ሆራ ኤታኒም ጥቅምት ነው። በኢትዮጵያ አቆጣጠር ደግሞ ወርሃ መስከረም ነው። ስለዚህ እግዚአብሔር አምላክ ብሩህ ዕለትን ያሳየበት ወይም ደግሞ ከእሁድ ጀምሮ እስከ ሰኞ ድረስ የፈጠረውን ፍጥረት ከፈጠረ በኋላ በዕለተ ሰኞ ከዚህ እስከ ብሩህ ሰማይ ቅድም ያልኩት እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞት ነበርና ያንን ውሃ ከፍሎ ምድርን ብሩህ ያደረገበት በጽጌ በአበባ ሰማይ በከዋክብት በዕለተ ረቡዕ ምድር በአበባ በዕለተ ማክሰኞ እንድትዋብ እንድታሸበርቅ ያደረገበት ነው። ስለዚህ የፍጥረት ዓለምን መጀመሪያ ይሄ ስለሆነ የፍጥረት የዓመታችንን መጀመሪያ ይሄ አድርገናል ማለት ነው። ታዲያ ከቦታ ቦታ ይለያይ እንደሆነ እንጂ በእንቁጣጣሽ ወይም በዘመን መለወጫ ከሚከወኑ ተግባራት መካከል የችቦ ማብራት ስነ ስርዓት አንዱ ነው። የዚህስ ምክንያት ምን ይሆን? ችቦ የሚበራበትም ራሱን የቻለ ትውፊት ይኖረዋል። ለምሳሌ የተወሰኑትን ብናይ ከቦታ ቦታ የተለያየ የችቦ የማብራት ስርዓት አለው። የመጀመሪያው የጨለማው ጊዜ አልፏል፣ 3 ወር ክረምት ማለት ነው። ነቢዩ ሰሎሞን ስለ ክረምቱ ሲናገር እስመናው ክረምት አለፈው ዝናም ገባ ለሊሁ፣ እህቴ ሆይ ውዴ ሆይ ነይ ወደ እኔ፣ ነው ክረምት አለፈ ዝናም ወደኋላ ተመለሰ እያለ ስለ ቤተ ክርስቲያን ይዘምረዋል። ስለዚህ ክረምት ብዙ ጊዜ የሞትም የሀዘንም የመከራ ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 24 ላይ ሽሽታችሁ በክረምት ወይም በሰንበት አይሁን ይላል እና ክረምት ሰንበት የሚሉት ቃላት ብዙ ትርጓሜ ያላቸው ቢሆንም የመከራ ጊዜ ናቸው። ወይም ደግሞ ለጊዜው ክረምት በተለይ መከራን የሚወክል ነው፣ ጭንቅን የሚወክል ነው። ስለዚህ ያ የጨለማ ጊዜ አልፎ የብርሃን ጊዜ መጣ ለማለት ብርሃኑን ለመስበክ ችቦ ያበራሉ ሰዎች።
የክረምቱ ማለፍ ተከትሎ የጎመን ምንቸት ውጣ የገንፎ ምንቸት ግባ እየተባለ በናፍቆት የሚጠበቀው ወርሃ መስከረም ባህላዊ ትውፊቱና ስነ ቃሉ ብዙ ነው። በዚህ ወቅት ወንዶች ልጆች እዩሃ አበባዬ መስከረም ጠባዬ እያሉ ሲጫወቱ መስማት የተለመደ ነው። ለመሆኑ እዩሃ አበባዬ ማለትስ ምን ማለት ይሆን? ሲያበሩም ደግሞ እንደሚታወቀው እዩሃ እያሉ ነው አይደለም? እዩሃ ማለትም የቋንቋ ሊቃውንት እንደሚነግሩን እዩሃ ማለት ነው። ውሃ ያደረገውን ነገር ተመልከት፣ ምድርን በአበቦች አስጌጠ፣ ያ ከደመና ጀርባ በላይ ውላይ ነበረችውን ፀሐይ እንደገና ለጋ ሆና እንድትወጣ አደረገ። እይ ውሃ ማለት ነው። በተለይ ከምድር አንጻር ምድርን ሸፍኗት የነበረ ውሃ ጠፈፍ ሲል ወይም ደግሞ ሲጠፋ በፋንታው አበቦች እንዲያብቡ ስለሚያደርግ በዚያ ምክንያት እዩሃ እያሉ ችቦ ያበራሉ። የክረምቱን ማለፍ ወይም የጨለማውን ማለፍ የመከራውን ማለፍ ወይም ደግሞ ጎመን እና ሌላ በእርግጥ አሁን በከተማ ውስጥ እንኳን ጎመን የበጋም የክረምትም ምግብ ነው። በእርሻው በግብርና ዓለም ውስጥ ያሉ ሰዎች ግን የዘሩት እስኪ ፍራፍሬውና አትክልቱ እስኪደርስላቸው ድረስ የሚመገቡት የድሃ ምግብ ተብሎ ይታሰባል፣ በተለይ በክረምት። ስለዚህ እዩሃ ማለት ገበሬ የዘራው በቅሎለት ፍሬያማ ሆኖ አበባውንም ቅጠሉንም ፍሬውንም የሚያይበት ስለሆነ እዩሃ ይሉታል። በሌላ መልኩ አሁንም ቅድም በመጀመሪያችን ካልነው ጋራ የተያያዘ ነው። የኖህ ልጆች ወደዚህ ወደ ምድረ ኢትዮጵያ ሲመጡ ኢትዮጵያን በጣም አድንቀዋታል። ስለዚህ ይህችን የለመለመች ምድር ክረምቱ ካለፈላት በኋላ ሲያዩት ውሃ ያደረገውን ከውሃ በኋላ የመጣውን ጸጋ ተመልከት ተባብለው በኢትዮጵያ የተደነቁበትንም ጊዜ ያሳያል። እዩሃ የሚለው ቃል ማለት ነው። እና እሱ በራሱ ችቦ ባያበሩም ግን የካም ልጆች ማለት ነው፣ ግን የጨለማውን ማለፍ የብርሃኑን መምጣት የመልክዓ ምድሩን ውበት አይተው ያደነቁበት ነው። ስለዚህ እኛም ችቦ የምናበራው የብርሃኑን መምጣት የጨለማውን ማለፍ ለማብሰር ነው። እና ወደ ኋላ ስንመለስ እዩሃ የሚሉት ቃል የካም ልጆች ተናግረውታል ካሉ ወይም ራሱ ካም ተናግረውታል ቢሉ እንግዲህ የቤተክርስቲያን አባቶች እንደሚነግሩን፣ ታሪክ ጸሐፊዎች፣ ትውፊት አዋቂዎች እንደሚነግሩን በጣም ያማረች ምድር ስላገኘ ካምና የካም ልጆች እዩሃ፣ ይህንን ውሃ ካለፈ በኋላ ያገኘናትን መሬት የምድርን ጸጋ ተመልከት፣ እዩሃ ውሃ ያመጣውን ጸጋ በረከት ተመልከት የተባባሉበት ጊዜ ነውና ታዲያ ኢትዮጵያን በመስከረም አይቶ በተፈጥሮ ውበቷ የማይደመም ይኖራል ማለት ዘበት ነው። በተለይ ለኢትዮጵያ ስንሰጠው እንግዲህ ይሄ ነገር መቼም አስደናቂ ነው። አንድ ነገር ብሎ ለማለፍ የኢትዮጵያን ክረምት ያየን እንደሆነ በእርግጥም ብዙ ሀገሮችን ትተው የመጡ እንደመሆናቸው መጠን በኢትዮጵያ ሳይደነቁ አይቀሩም። በእርግጥ የአየር ንብረት ትላንት የነበረው ዛሬ፣ የዛሬውም ከነገው ይለያል። ቢሆንም ግን ጥጠውት ከመጡት ሀገር አንጻር በኢትዮጵያ መደነቃቸውን ያሳያል። አንደኛ ቅድም ያልኩት እንቁጣ ወጣሽልኝ ብሏል ስለ ኢትዮጵያ አንድ። ሁለተኛ እዩሃ ወይም እዩሃ የምንለውን እኛ ከክረምት በኋላ ከዝናም በኋላ አልፎት የመጣውን ረግጦት የመጣውን መሬት ኢትዮጵያ ውስጥ ሲያይ እጅግ በጣም መደነቁን ያሳያል በኢትዮጵያ ጸጋ። እና ዛሬም ድረስ ይሄ ጸጋ ያለ ይመስለኛል። አብዛኛው ዓለም እንጀራ ተጋግሮ ይመስለኛል 3 ቀን 2 ቀን አያድርም። ምናልባት በፍሪጅ ወይ ደግሞ በደህንነት መጠበቂያ ውስጥ ካልሆነ ወጡም እንጀራውም እንዲሁ ዝም ብሎ ሊውል ሊያድር አይችልም። በኢትዮጵያ ግን ዛሬም ድረስ ለቤታችን ኤሲ ወይም ቬንትሌተር ሳያስፈልገው፣ ምግባችን ማሞቂያ ማቀዝቀዣ ሳያስፈልገው መብላት መጠጣት የምንችል በጣም ጥቂት ሀገሮች ነን። ከዚያ መካከል አንዱና ታላቋ ኢትዮጵያ ናት። ይሄ ሌላው ጸጋ ነው። በሌላ መልኩ ደግሞ ክረምታችንን ብታይ የበረዶ ጭቃ የማያስቸግረን ያልፈለግነው መሬት ላይ ወይም ደግሞ የማንፈልገው ተክል እንዲሁ የሚበቅልበት በፈረንጅ ዓለም ቢሆን ይሄ አይሆንም። ወፍ ዘራሽ የሚባልም እኔ በፈረንጆቹ ያለ አይመስለኝም። ምክንያቱም ወፍ በረዶ ላይ ብትጥለው ፍሬውን በረዶ ሊያበቅሉ አይችልም። እኛ ጋር ግን ሁሉም የሰጡትን ይቀበላል፣ ሊያበቅላል። ስለዚህ እንቁጣ ወጣሽልኝ የሚለውና እዩሃ የሚለው ቃል ለዚች ምድር የሚመጥን ነው። Thank you.
ክረምታችን ከአትላንቲክ ውቅያኖስ በነፋስ ብናኝ የሚመጣ እንደ ፈረንጆቹ አገር አስለቅቆ የማያስወጣ በጋችንም ያየን እንደሆነ የማያቃጥል የወደፊቱን ባናውቅም የስካሁኗ ኢትዮጵያ አምሳለ ገነት የሆነች ምድር አለች። ስለዚህ ክረምቱም በጋውም እጅግ ስቃይ የበዛበት ነው። ክረምት ሲመጣ ስቃይ ነው፣ በጋ ሲመጣ ስቃይ ነው። ኢትዮጵያ ውስጥ ግን የክረምታችንን ልብስ በጋ ላይ ለብሰ ነው የምንኖረው። እንቁጣ ወጣሽልኝ ወይም ደግሞ እዮሃ ማለት እንግዲህ ይሄንን ጸጋውን ሁሉ የሚያመለክት ቃል ነው ማለት ነው። ዘመን መለወጫ ወይም እንቁጣጣሽ የሴቶች ልጆች አበባዮሽም ሌላው ድምቀቱ ነው። ማለዳውን የወፎቹን ዜማ ተከትሎ እንግጫና አደይ አበባ በክንዶቻቸው ታቅፈው አበባዮሽ እያሉ እያዜሙ ቤት ለቤት ይዞሩበታል። ሴቶችም የእንግጫ አበባ፣ አደይ አበባ፣ ሌሎችንም እንደየባህሉ የተለያየ ቅጠል ነገሮችን ይዘው እንኳን አደረሳችሁ የሚባባሉበት ስጦታ የሚሰጣጡበት ምክንያትም ራሱን የቻለ ምክንያት አለው። ሁለት ምክንያቶችን እናያለን። የመጀመሪያው በኖህ ዘመን እንደሚታወቀው የኖህ መርከብ ከግንቦት ከወርሃ ግንቦት ጀምራ እስከ መስከረም ድረስ እስከ መስከረም መድኃኔዓለም ድረስ እስከ መስከረም 27 ማለት ነው ስትንሳፈፍ ቆይታ ከላይም ከታችም በገነፈለው ማየ አይ ወይም ደግሞ ማየ ስራው የሚባለው የጥፋቱ ምክንያት አራራት ተራራ ላይ ማረፍ የቻለችውና ቅጠሉ የታየው ያቺ የተላከቿ ርግብ የወይራ ቅጠል ይዛ የተመለሰችው በወርሃ መስከረም ነው። ይሄ በብዙ የቤተ ክርስቲያን ታሪክ ጸሐፊዎች ተነግሯል። በእኛም ሊቃውንት የሚታወቅ የተጻፈ የተነገረ ነው እና ወርሃ መስከረም ላይ ይህቺ ርግብ በአፏ የወይራ ቅጠል ይዛ ለኖህ የጥፋቱ ውሃ ጎሏል፣ ሰላም ወርዷል ብላ ብስራት የተናገረችበት የብስራት ምልክት ነው። አሁን ሴቶች የሚይዙት በተለይ በአንዳንድ አካባቢ እንግጫ የሚሉት አለ። እሱን የቤተ ክርስቲያናችን ሊቃውንት የብስራት ቅጠል ነው የሚሉት። የደስታ በጎ ነገርን የመያዝ ምልክት፣ የበጎ ነገር ተምሳሌት ያደርጉታል። በቀዳም ስዑርም እናደርገዋለን፣ በተለይ ደግሞ ቄጠማው ማለት ነው። በእርግጥ የኖህ ርግ የወይራ ቅጠል ነው ይዛ ሄደችው። እነዚህ ደግሞ በቅርብ የሚያገኙትን መሬት የሰጠችውን የክረምቱን ማለፍ የሚናገር ከወይራው ቅጠል ይልቅ መሬት ላይ የበቀለው ነው። ስለዚህ ያቺ የመቅሰፍቱን ማለፍ ስለሆነ የውሃውን መጉደል ስለሆነ መናገር የፈለገችው ከረጃጅም ዛፎች የወይራ ቅጠል ይዛ ሄደች። እኛ ደግሞ የመቅሰፍት ውሃ አይደለም የምህረት ውሃ ነውና የዘነበልን የምናሳየው መሬት ላይ የበቀሉ ቅጠሎችን ነው። እንደ እንግጫ ሌሎችም እንደ አደይ አበባ፣ እንደ ሶሪት፣ የሶሪት አበባ የሚባልም አለ። አሁን ምናልባት ይጥፋ አላውቅም፣ እሱም አለ። እንደ አደይ አበባ ትንሽ ጊዜ የሚቆይ በጎ መዓዛ ያለው። ወንዶች ልጆችም ቢሆኑ በወርሃ መስከረም መስከረም ጠብቶ እንዴት ይሉ ይመስል በየመስኩ የምናያቸውን አበቦችና የርግም ምስል በመሳል ቤት ለቤት ዞረው እንኳን አደረሳችሁ እያሉ የሳሉትን ያድላሉ። ይሄ በኖህ ዘመን የኖህ ርግብ የምህረት ጊዜ መጥቷል፣ ጥፋቱ ጎሏል ብላ በአፏ የወይራ ቅጠል ይዛ እንደሄደች ሁሉ ሴቶችም ወንዶችም ይህንን በመያዝ እንደየአካባቢው ሊለያይ ይችላል ብያለሁ። ይህንን በተለይ በኦሮሚያ የቅጠላማ ነገሮች በጣም ለዚህ ምስክር ናቸው፣ ወይም ደግሞ አሁንም ድረስ ይህንን ያደርጉታል አብዛኛው። በአማራም ክልል እንደዚያው፣ ሌሎችም በትግራይ አካባቢም ይሄ የተለመደ ነው። ደቡብም ላይ ቅጠል ትልቅ የሽምግልናና የፍቅር ምልክት እንደሆነ ይታወቃል። በአብዛኛው እንደዚህ አለ፣ ምናልባት የተወሰኑትን አላቅም። እና የምህረት ምልክት እንደሆነ ሁሉ በኖህ ዘመን ያ የጥፋቱ ውሃ የጎደለ በመስከረም ነው። እንግዲህ በወርሃ መስከረም ነው ጥፋቱ የቆመው። የኖህ መርከብ ተረጋግታ ያረፈችው በወርሃ መስከረም ነው። ሁለተኛ የወይራ ቅጠል ይዛ ሄደችው ርግብም በዚሁ ወር ነው። ስለዚህ ያንን በማሰብ ሴቶችም ወንዶችም የአበባ ጉንጉን አስረው በወገባቸው በራሳቸው አስረው አንዳንዱን እስከ መስቀል ድረስ ያቆዩ እስከ ደመራ በዓል ማለት ነው ያቆዩታል። በራሳቸው የሚያስሩትን በወገባቸው ደግሞ ያለውን ከወገባቸው ፈተው በተለያየ ቦታ ያስሩታል። ብቻ የአበባ ስጦታ እየተሰጣጡ እንኳን አደረሰሽ እንኳን አደረሰ የሚባባሉት የሰላሙ ምልክት ከኖህ ርግብ በኋላ የመጣ የሰላም ምልክት ስለሆነ ነው።
يسلامنا يفكر ملك تهونو زاريم درس كانوا هرج يورسناو ملك تاچن هونو يقتل المالتنا ونا يا بابا وستوتا نسون درج بوتشونو لما يسات الصودمو بنو همسال يسلامي فكر زمن متولنا لنكون دسالة يجعل ما ونقزيم كونا تعلف اللي يتوابرون ميسات عطوت ሁለተኛው ደግሞ የአበባ ጉንጉን ወይም ደግሞ የአበባ ስጦታ የሚሰጣጡት ከቅድም ካነሳናት ከኢትዮጵያዊቷ ንግስት ጋር የተያያዘ ነው። ኢትዮጵያዊቷ ንግስት ከኢየሩሳሌም ስትመለስ ዛሬም ድረስ የሀገር መሪዎች ህፃናት አቀባበል ያደርጉላቸዋል አይደል? ይሄን እንዲሁ ይሆን አይደለም በተለያየለም ይሄ ሊሆን ይችላል። ትውፊቱን ማንንም ሰው የተለየ ትርጉም ሊሰጠው ይችላል። የቤተ ክርስቲያን አባቶቻችን ደግሞ ይሄንን ያመጡት ህፃናት መሪዎችን ያገር መሪዎችን ዛሬ ድረስ ያበባ ጉንጉን ሰጥተው ወይም ደግሞ አበባ ሰጥተው የሚቀበሉ ትልልቆች ይያሉ። ይሄም ከንግስተ ሳባ ወይም ከንግስተ ማክዳ ጋር የተያያዘ ታሪክ አለው በሀገራችን በኢትዮጵያ። ስለዚህ ንግስተ ማክዳ ከኢየሩሳሌም ስትመለስ አንደኛ ምኒልክ ቀዳማዊ ጻንሳን የመጣችው ከዚህ ድንግል ሆና ሄዳ እንግዲህ ልጅ ጻንሳ ልጅ ይዛው ወልዳን የመጣችው ንጉስ የንጉስ ልጅ አሁን ደግሞ የሰሎሞን እስራኤልን የሚመራ ንጉስ ና አንደኛ ንግስት ናት። ሁለተኛ ልጅ ወልዳለች የንጉስ ልጅ ይዛን የመጣችው በዚህ ምክንያት እንቁጣጣሽ ብለው ለሷም ስጦታ ሰጥተው የሚያስደስተውን ምድሩ ያበቀለውን ይራቀጣል ወይም ደግሞ ሌሎች አሁን እህቶች የሚይዙትን ሴቶች ወንዶች የሚይዙትን ቅጣል ጊዜው እንደተቀበሏት ትውፊት ይናገራል። ይሄም የሚሆነው በወራ መስከረም ነው ንግስት ማክዳ ወደ ኢትዮጵያ የመጣችው። ስለዚህ ወራ መስከረም ላይ ብዙ ታሪኮች ታጨቁበትና ብዙ የታሪክ የትውፊት መዛግብት ያረፉበት ቀን እንደመሆኑ መጠን ይሄ ስጦታው የወንዶችም የሴቶችም አንደኛ ከኖርጉ ጋራ ሁለተኛ ደግሞ ከንግስት ማክዳ ወደ ኢትዮጵያ መመለስ ጋር የተገናኘ ነው ማለት ነው ስጦታው። በዚህ ወር መግቢያ ማለዳ ተነስቶ በውሃ መጠመቅም የተለመደ ነው። በገጠር አካባቢ ወንዝ ወርደው ወይም ውሃ በብዛት ባለበት አካባቢ ይሄዱ ይጠመቃሉ። ዝናብ ዘነበ እንደሆነም እሰየው ነው። በተለይ ህፃናት ከቋግሜ ጀምሮ ራቁታቸው ሆነው ይጠመቁበታል። ይህም ከቅዱስ ሩፋኤል በዓል ጋር የተያያዘ ነው ይሉናል ሊቀ ሊቃውንት። በዚህ ወቅት ኢዮብ እንደሚታወቀው ከግር ጥፍሩ እስከ ራስ ጸጉሩ በቁስል የተመታበት ጊዜ ነው እና በዮርዳኖስ ውሃ ተጠምቆ የዳነበትም ጊዜ ነው። እሱም ብቻ ሳይሆን እነ ንዕማንን ሁሉ እናስባለን። በብሉይ ኪዳን የነበሩ ህመምተኞችን ሁሉ እናስባለን። በተለይ በዋናነት እነ ኢዮብ መምጣታቸው ነው ልዩ የሚያደርገው። ስለዚህ አጋጣሚ ሆኖ በስንክሳራችንም በዚህ ወቅት ነው ኢዮብ የሚታሰበው። ስለዚህ ኢዮብ ከቁስለ ስጋው የተፈወሰበት ቀን ስለሆነ እኛም ጥምቀተ ስጋ ይሄ ለበረከትና ለፈውሰ ስጋ የሚሆን ነው ጥምቀቱ። ስለዚህ ከነዚህ ታማሚዎች በብሉይ ኪዳን የነበሩት ከቁስለ ስጋ የተፈወሱበት ቀን እንደመሆኑ መጠን አብረን እናስባለን። በሌላ መልኩ ግን በተለይ ጳጉሜን 3 የቅዱስ ሩፋኤል አመታዊ በዓል ነው። ቅዱስ ሩፋኤል ደግሞ ነብዩ ሄኖክ በመጽሐፈ ሄኖክ ምዕራፍ 6 ላይ በቁስል ላይ የተሾመ ይለዋል። ስለዚህ ደዌ ስጋ ያለባቸው ሰዎች ባይኖርባቸውም ለበረከት ያለባቸው ደግሞ በዚያች ቀን በቁስል ላይ የተሾመው መልአክ ስራ የሚሰራበት ቃል ኪዳኑን የሚፈጽምበት ሁልጊዜም ይፈጽማል። ግን ደግሞ በዚያች ቀን የብሉይ ኪዳንም ትስስር ያለው እንደመሆኑ መጠን የድህነት ቀናትና ሰዎች ለጥምቀት ለበረከት ይፈልጉታል ማለት ነው። ፈዋሹ ወይም ደግሞ ሐኪምነት ያለው መልአክ በቁስል ላይ የተሾመ መልአክ ነው የሚለው። ስለዚህ ጥምቀትን የምንጠመቅበት ዋንኛው ደግሞ ሁለተኛው ምክንያት ይሄ ነው። በሶስተኛ ደረጃ ርህወተ ሰማይ ይባላል። ርህወተ ሰማይ ማለት የሰማይ መከፈት ማለት ነው። ይሄ በአመት ውስጥ 7 ጊዜ ይፈጸማል። ርህወተ ሰማይ መነሻው ጳጉሜ 3 ነው። በየ52 ቀኑ ርህወተ ሰማይ ይደረጋል። በአመት 7 ጊዜ ርህወተ ሰማይ ይባላል። የሰማይ መከፈት ማለት ነው።
ምናልባት ይሄን የሚሰሙ ሰዎች ሰማይ ይዘጋል ይከፈታል እንዴ ሚል ሐሳብ እንዳይኖራቸው ሰማይ ከፈትም አይዘጋም በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ወናሁ ተርህ ወሎቱ ሰማይ ነው ሰማይ ተከፈተለት ሲል ክርስቶስ በተጠመቀ ጊዜ ሰማይ አልተከፈተም ያን ሰማያዊ ምስጢር ታየ ማለት ነው ሰማያዊ አጀንዳ ታየ ተገለጠ ማለት ነው ወይም ደግሞ የሰማይ ምስክርነት መጣ ማለት ነው እንጂ ሰማይ ከፈትም አይዘጋም ስለዚህ ረህወተ ሰማይ ብለን በአመት 7 ጊዜ የምናከብረውን የመጀመሪያው መነሻው ጳጉሜን 3 ነው ያ ረህወተ ሰማይ እንግዲህ ለሰው ልጆች የምህረት ዝናብ የሚዘንብበት ነው በዚያ ምክንያት ዛሬ በኢትዮጵያ ያሉ ኦርቶዶክሳውያን ሌሎችም ጭምር ህፃናት በተለይ ራቁታቸውን ሆነው ይጠመቁታል ምክንያቱ ይሄ ነው በዚያ የምህረት ዝናብ በሚፈስበት ሁለተኛ ደግሞ በቁስል ላይ የተሾመ መልአክ የሚከብርበት ነውና አንደኛ ሳድገን ማለት ነው ሁለተኛ ደውያችንን አረቅልን ማለት ነው ሶስተኛ ደግሞ የሰማይ ጣሎ የሰማይ መስኮቶች ተከፍተው ምህረት ለሰው ልጅ የሚሰጥበት ነው ረህወተ ሰማይ ማለት እንደዚያ ነው የሰማይ መከፈት ለሰው ልጆች ምህረት ይቅርታ በስቶ የሚሰጥበት ቀን ማለት ነው በርግጥ ምህረት ሁሌም ይሰጣል ምህረት ሁሌም አለ ከእግዚአብሔር ዘንድ ያኒ ደግሞ ይሄንን የእግዚአብሔር ምህረት በአመት 7 ጊዜ የበለጠ ምናስብበት ነው ለማለት ነው ምን መታሰቢያውን እናደርጋለን በዚያ ማለት ነው በአመት 7 ጊዜ ስለዚህ መነሻው ጳጉሜን 3 ነው በዚህ ምክንያት ለቁስለ ስጋ ለደዌ ስጋ እንጠመቅበታለን ለበረከት እንጠመቅበታለን ይሄንን ወራ ጳጉሜን ማለት ነው ዘመን መለወጫ ወይም መንቁጣጣሽ ሰዎች እርስ በርስ ይጠያየቁበታል በጋብቻ ይተዛመዱም በተለያየ ሀገር እንኳን ቢሆኑ በብዛት የሚጠያየቁበት ስጦታም የሚሰጣጡበት ወቅት ነው አዲስ አመት ለዚህም ነው መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ተብሎ ስንኝ ተቋጠረለት እርሱም ራሱን የቻለ ምክንያት አለው ይሄው የመጀመሪያው እግዚአብሔር አምላክ ለምለም ምድርን ለሰው ልጆች ሰጠው ቅድም በመግቢያችን ያለው በወርሃ መስከረም ነው እስራኤላውያኑ ኤታኒም የሚሉት ወርሃ ጥቅምት ነው በእኛ ወርሃ መስከረም ነው ስለዚህ የሰው ልጆች በአማረ ምድር ላይ በጽዋት ያሸበረቀች ወንዞቿ ጌጥ የሆኑላት ምድርን በስጦታ የሰጠበት ቀን ወርሃ መስከረም ስለዚህ ከፈጣሪው ስጦታን የተማረ ሰው ደግሞ የስጦታ ቀን ያደርገውና እንኳን አደረሳችሁ ተብሎ ተወሰነ ስጦታ እንደየባህሉ እንደየወጉ ሊሰጣት ይችላል ሁለተኛው ደግሞ አሁንም ወደ ንግስት ማክዳ እንግዲህ ይበዛሉ እነሱ በዚህ ወቅት ወደሱ ስንመጣ ከእስራኤል ስትመለስ እንኳን ደህና መጣሽ ብለው ሌሎችም ጠይቀዋታል ስለዚህ የቆየችበት ጊዜ ደስታ የሰላም መሆኑን እንኳን ለሀገርሽ በቃሽ ለማለት የጠየቁበት ጊዜ በመሆኑ እንግዲህ ስጦታቸውን ይዘው ሰዎቹ የእሷን እንደጠየቋት ሁሉ እንኳን ደህና መጣሽ እንዳሏት ሁሉ ዛሬም ሰዎች ምንም እንኳን ክረምቱን አብሮ ቢኖሩ እንኳን ለዚህ ቀን አደረሰ ተብለው ይጠያየቃሉ መጠያየቅ ከዚያ ይመጣ ነው ሁለተኛ ንግስት ማክዳ ከኢየሩሳሌም ቆይታ በኋላ ወደ ሀገሯ ወደ ኢትዮጵያ ስትመጣ እንኳን ደህና መጣሽ ብለው የሚጠይቋት ወንዶችም ሴቶችም አሉ። ስለዚህ ስትመጣ ደግሞ ንግስትናትና የሚሰጥ ስጦታ ይኖራል ለንግስትነቷ የሚመጥን። ሁለተኛ የንጉስ ልጅ ጻንሳ ንጉስ ወልዳለችና ለሱም የሚመጥን ስጦታ ይሰጧታል። እናም ስጦታው ከዚያጅም ስጦታውን እየሰጡ እንኳን አደረሳችሁ መባባል መጠያየቅ ከዚያ የመጣ ነው ማለት ነው። ንግስት ማክዳ ወደ ኢየሩሳሌም ሄዳ ንጉስ ሰሎሞንን ጠይቃ ጥበቡን ተረርታ ተደንቃ ማድንቋትም የመጣችው የተመለሰችው በወርሃ መስከረም ነው። ስለዚህ ይሄ የወርሃ መስከረም ላይ ስጦታ እየተሰጣጡ እንኳን አደረሳችሁ ተብሎ መጠያየቁ ከሷ የመጣ ነው ማለት ነው። ሁለተኛው ምክንያት እሱ ነው። አዎ ይሄ ክረምት የአመተ ፍዳን አመተ ኩነኔን የሚወክል ይሆናል ብዙ ጊዜ። ስለዚህ መስከረም ደግሞ አመተ ምህረትን የሚወክል ነው። እናም አመተ ፍዳ አመተ ኩነኔ አልፎ አመተ ምህረት ላይ سندرس ምሳሌነቱ ምንድነው? ይሄ
زمن موتان ميبالال باتناتي وسكداسي او عبدات لتات ناكي ودسال لتسنبت نانتا موتان لتات نو سنبت نامسكنواتي لال نا موتان لتات ميبالوالو نسو يا كرمت مسالي وشناتشو موتان لتات ميبالو زي مدرلا يمنكو يباتشو بليلا زي مدرلا يساو موتون بهوتا سجام ميكو يبات كزينو كريستوس يميمت ابات كزينو بورا مسكرمي مسالال سلازي موتان كهيوان هيوان كموتان غارا ويم دغمو باصد نفس يالو باصد نفس سغا كالوت قد انزيام قدوس باولوس اندمناغرو بهوت يالوت انكون بيهون تلوطو بدمنا املاكاچون يميقبلوبت غزي الله سلازي موتان باصد نفسنا باصد سغا يالوت معناتنو اندو هنو اغزابيرن يميامسغنوبت يميغناغنوبت حبرت يميفطروبتم كان سلهونا ايه يمطي هيك غزي نو معناتنو كريستوس سيمتا ይሄ ወራ መስከረም ብርሃኑን እንደሚያሳይ ሁሉ ይሄ አዝማነ መንግስተ ሰማያትን የሚያሳይ ነው ወራ መስከረም ታዲያ አዲስ ዘመን መከራው ብዙ ነው ቢያሳኩትም ባያሳኩትም እንደ አዲስ ይታቀዳል እንደ አዲስ ሰው ለመሆን ተስፋ ይደረጋል ተስፋ ይወለዳል ያለፈውን መጥፎ ጠባይና መጥፎ ሥራ ለመተው ይነደፍበታል ማለዳውን ወዝ ወርደው አለም በቤት አለም በጠበል ስፍራ ይሄዱም ይጠመቃሉ ቃል ይገባሉ ይሁኑ በወራ መስከረም ሆኑ ግን ለምን ስንል ሊቀሊቃውን ተንጠየቅን ከሱ ጋር ተያይዞ አሁን ያነሳሽው ጥያቄ ተስፋችንን ማቀድን ራእይን ያየን እንደሆነ ይሄ ወራ መስከረም እንዳልኩት አንደኛ ትንሳኤ ልቡናን የሚያሳይ ነው ትንሳኤ ልቡና የሚባለው ለነፍስም ለስጋም የሚነገር ነው ስለዚህ ሰው በዚህ ወቅት ማቀዱ በዚህ ወቅት ብቻ ከሆነ ስተት ሊሆን ይችላል ግን በዚህ ወቅት የሚያቀደው መቼም ያመቱ መጀመሪያ በተለምዶ እንግዲህ አንድ ብለን ሲንጀምር ቁጥርን አንድ እንላለንና ከዚህ አንጻር ነው ከዚያ ውጭ ግን ሰው ሁሌ የሚያቀዳል በሐምሌም ቢያቀድ በሰኔም ቢያቀድ ችግር የለውም ነገር ግን ይሄኛው ልዩ የሚያደርገው ምንድነው መልካ አምድር ሲቀየር የሰው አስተሳሰብ አብሮ ይቀየራል ብዙ ጊዜ የሰውን ሐሳብ ብዙ ጊዜ አይደለም መልካ አምድር ይቀየርን ቀርቶ የቤታችን ቀለም እኛ ላይ ተጽኖ አለው የቤታችን ቀለም የመኝታ ክፍላችን ቀለም የምንበላበት የሳህን የመሶ ቀለም የትሪ ቀለም በራሱ እኛ ላይ ተጽኖ አለው ምድር በራሷ ደግሞ ሰማይ ብሩህ ሆኖ የክረምቱን ጭጋግና ጉም ገፉ መሬት ለምለማ አበባ ስናይ ደግሞ እኛ ላይም የሚፈጠረው ተጽኖ አለው ስለዚህ በዚያ መንፈስ በአዲስ አስተሳሰብ ማለት ነው ሰው ከመቀድ ጋር ተገናኝቶ እንደ አዲስ ያቀዳል እነት ነው 365 ወይም 66 ቀናት ንጹህ ወረቀት ሆነው ተሰጥቷል አንድ ፈላስፋ ምን ይላል ዘመን ማለት አንተነህና እማ አሰነይኮ ይሴኒ ካሳመርከው ያምራል ወም አይሰምኮ ያስም ካጠፋው ካበላሽው ደግሞ ይበላሻል እና እነዚህ 365ቱ ቀናት ወይም 66ቱ ቀናት ንጹህ ወረቀት ናቸው መጥፎ ታሪክ መጻፍ የኛ ድርሻ ነው ብሩኛ ጋር ነው ያለው ማንንም ጋር አይደለም የዚህ 65 ወይም 66 ቀናት ንጹህ ነጭ ወረቀቶች የትኛውንም ቀለም ይቀበላሉ የትኛውንም ስዕል መሳል ወረቀቱ ላይ ስዕልን አበላሽቶ መሳል የባለብዕሩ ጉዳይ ነው ስዕሉን አሳምሮ መሳል ወይም ደግሞ መጥፎ ታሪክ መሳል መጥፎ ጽሑፍ መጥፎ ታሪክ መክተብ የባለብዕሩ የሰውየው ጉዳይ ነው እግዚአብሔር አምላክን 365 ወይም 66 ቀናትን ንጹህ ወረቀቶች አድርጎ ሰጥቶናል ስለዚህ እዚህ ወረቀት ላይ ምን እንጽፋለን የሚለው ነው ወሳኙ ነገር ህጉ ያልሆኑትን ወደዚህኛው አሻግረን ስናመጣቸው አንዳንድ ጊዜ እጽዋት እንደምታወቀው ለምሳሌ 9 ወር በጋ ይደርቃሉ ወደ አዲስ አመት ሲመጡ ግን ድርቀታቸውን ይዘው አይመጡም የትኛውንም እጽ ብናይ እኔ እንደው ቅርፊት እንኳን ይሄ ዛፍ ምናልባት አንዳንዱ ቅርፊቱን ምንድነው ቅጠሉን ካልቀየረ ወይ ቅጠሉን ይቀይራል ወይ ቅርፊቱን ይቀይራል ወይ ቅርፊቱን ካልቀየረ ቅጠሉን ካልቀየረ ቅርፊቱን መቀየሩ ግዴታ ነው የሰው ልጅ ከነዚህ ሁሉ በሰማይና በምድር ከመታዩ የለውጥ ምሳሌ ከሆኑ ነገሮች ተለይቶ ግን የትላንቱን ክፋትና ድርቀት ወደዚህኛው ወደ 365ቱ 66ቱ ገጽ የሚያመጣና የሚጽፍ ከሆነ ኪሳራ ነው በተለወጠ ዘመን ውስጥ ያልተለወጠ ማንነት ብዙ ጥቅም የለው ገላናጥቦ
ቆሻሻ ልብስ መልበስ ምንም ጥቅም የለውም ወይም ደግሞ ልብስን አጥቦ ቆሻሻ ገላ ውስጥ ያንን ልብስ ማምጣት ምንም ጥቅም የለውም። ስለዚህ እኛ ንጹህ ልብስ ነው ዘመን ገላው ደግሞ የኛ ነው። ስለዚህ ገላችንን ንጹህ አድርጎ ልብሱን መልበስ የኛ ድርሻ ነው። ሰው በዚህ ወቅት የሚያቀደው ከተፈጥሮ ዑደት አንጻር ቅዱስ ጳውሎስ እንደሚናገረው ሮሜ 1 ቁጥር 20 ላይ ወዘያስተሪ እግዚአብሔር ምፍጥረት ዓለም ይታወቁ ፍጥረቱ ዓለም ከተፈጠረ ጀምሮ ታይቶ የማያውቅ እግዚአብሔር በስነ ፍጥረቱ ይታወቃል ይላል። እግዚአብሔር በስነ ፍጥረት ያስተምራል። አሁን እጽዋት እንኳን እንደገና ያቀዳሉ ባንላቸውም ግን ይበቅላሉ፣ ቅጠል ይሆናሉ፣ ከዚያ እንደገና አበባቸውን ያሳያሉ፣ ካበቡ በኋላ ፍሬ ያሳያሉ። ሂደቱን የሚጀምሩት ከዚህ በኋላ ነው። የሰው ልጅም ከላይ ከሰማይ መማር ይችላል። ሰማይ ራሱን ችሎ ሌላ ትምህርት አለው ለሰው ልጅ። ምድርም ራሱን የቻለ ትምህርት አላት እና እጽዋት፣ አዝርዕት፣ አትክልት እነዚህ ሁሉ የሰውን እቅድ ያስተምራሉ። እነዚህ እጽዋት በራሳቸው ጊዜ እንዲህ በተፈጥሮ ውደት ከአፈር ተጭኗቸው ፈርሰው በስብሰው ሳይቀሩ ለፍሬ የሚበቁ ከሆነ የሰው ልጅም የተጫነው አንዳች ክፉ ነገር አንዳች ሌላ ነገር ይኖራል ባለፈው ጊዜ ውስጥ ያንን አራግፎ ጥሎ እዚያው ጥሎ መጥቶ ልክ እጽዋት ያለፈ ዘመናቸውን ድርቀታቸው ልምላሜ ማጣታቸውን ድርቀታቸውን ይዘውት እንደማይሻገሩ ሁሉ የሰው ልጅም ያለፈውን ክፉ ነገርና ክፉ ሐሳብ ህሊናውን የሚያደርገውን በጎ ሐሳብ የሚያሳጣውን ነገር ጥሎ መጥቶ እንደገና ማሰቡ አንደኛ የተፈጥሮ ምስክርነት ስላለው ነው። ተፈጥሮ አስተማሪው ስለሆነ ቅድም ያልኩት እጽዋቱ አዝርዕቱ እንደገና ያው አቅደው ባይባልም ግን ከመሬት ተነስተው በቅለው አብበው አፍርተው መታየታቸው ለኛ አስተማሪ ይሆኑ። የአዲስ ዓመት ምኞቴ አሁን ካልኩት ጋር የሚገናኝ ነው። እግዚአብሔር አምላክ 365 ወይም 66 ቀናትን ለሰው ልጆች ነፃ ወረቀት ነጭ ወረቀት አድርጎ ሰጥቶናል። በጎ ነገሮችን እንጻፍበት ነው። በሌላ መልኩ ደግሞ ቅድም እንዳልኩት ይሄንን አዲስ አመት ዛፎቹ ጽዋት አዝሪት አትክልቶቹ አብዛኞቹ ማለት ይቻላል ቀጠላቸውን ይቀይራሉ አሊያም ደግሞ ቅርፊታቸውን ይቀይራሉ። የሰው ልጅ ምኑን ነው የሚቀይረው? የቤቱን ቀለም ነው? ወንበር ጠረጴዛውን ነው? ጫማውን ነው? ልብሱን ነው? ምኑን ነው? አስተሳሰብ ለውጥ ማምጣት አለበት። በሌላ መልኩ እነዚህ እግዚአብሔር የሰጠን ንጹህ ቀናት እግዚአብሔር ቢፈቅድ የምንኖርባቸው ንጹህ ቀናቶቻችን ናቸውና እንደ ሀገር በብዙ ጉዳይ ላንግባባ በትላንትና ታሪካችን አሁን 2014 ላይ 2015 ላይ 2013 ወደኋላም ብዙ ማንግባባባቸው ነገሮች ይኖራሉ። ይህንንም ልክ በዚህ በወርሃ መስከረም እንደምናያቸው እጽዋትና አዝርዕት ብናደርገው ለምሳሌ እጽዋት አዝርዕት አትክልት ቅድም እንዳልኩት ቅርፊት ይቀይራሉ፣ ቅጠል ይቀይራሉ፣ ግንድ አይቀይሩም። ግንዱ ከተቆረጠ ከሌለ እነሱ የሚሉም በማያግባቡ ነገሮች ላይ በመነዛነዝ ያለፈ አመት ጦርነትን እዚህ እየደገም ነው፣ ያለፈ ጥላቻ እዚህ እየደገም ነው ከኖርን ምንም ጥቅም የለውም። ጥፍሪ ቆሸሸ ተብሎ ጣትን እንደመቁረጥ፣ ጸጉር ቆሸሸ አደፈ ብሎ አንገትን እንደመቁረጥ ነው። ስለዚህ ያ እንዳይሆን ሀገር የምንላት በጣት የምንመስላት ቤተክርስቲያን፣ በአንገት የምንመስላት ቤተክርስቲያንም ሀገራችንም እንዳይቆስሉ እንዳይደሙ በእኛ ክፋት ምክንያት ቅድም ያለው ፈላስፋ የተናገረው ዘመንን አንተ ደግ ካደረገው ደግ ይሆናል፣ ክፉ ካረከውም አንተ ክፉ ከሆንክም ዘመን ክፉ ይሆናል ይላልና ዘመንን የዋጀን ሰዎች እንሁን። ብዙ ነገሮቻችን ላይ የማንግባባባቸው ነገሮች እንኳን ቢኖሩ በተለይ በዚህ ወቅትም ያው እንደምናየው ብዙ የሰላም ምልክቶች አይታዩ፣ የምንሰማው ጦርነት ነው፣ ሞት ነው። እና ይህንን ያልቀየረ አዲስ ዓመት ምን አዲስ ዓመት ሊሆን ይችላል? ሰማይ መልኩን ቀየረ። ጥቁር የነበረው ሰማይ ብሩህ ሆነ። የደፈረሰ ውሃ ጠራ። ደርቆ የነበረው መስክ አረንጓዴ ሸማ ለበሰ። ተፈጥሮ ከላይ እስከታች ተለውጧል። የሰው ልጅ ምን ለውጦ ነው በተለወጠ ዘመን ውስጥ እንኳን አደረሳችሁ የሚባባለው? እና ብዙ የማያግባቡ ነገሮች ሊኖሩን ይችላሉ ከታሪክ አንጻር። ነገር ግን
እኛም እንኖረው ደግመን ያለፍነውን አይደል የሚመጣውን አዲስ ህይወት ለመኖር አዲስ ዘመን ለመኖር እንዳልኩት ቆሻሻ ጥፍር ቢኖር በመጠኑ ይቆረጣል ያደፈ ጸጉር ቢኖር ይቆረጣል እና ስለ ጸጉር ብለን አንገት እንዳንቆርጥ ስለ ጥፍር ብለን እጅ እንዳንቆርጥ በሰላምና በፍቅር ኖር ከተለወጡ ፍጥረት አብረን እንለወጥ እንማር ከተፈጠሩ ለማለት ነው።